ዊልቸሩን እየገፋችሁ እዚህ አምጧት እዚህ ጋር ተወን ከነ ዊልቸሩ ግፉና አምጡ ሃሌሉያ ማቆ ዊልቸርኩ ማምለክን ከተልኩኝ በምድር ላይ ብቻ ያንተ ነታላክ አይገልጸው ችሎ ባለኝ አንደበት ባለኝ ቃላት እንደነበረ አሜን። ኢየሱስ ሁሉ ጊዜ እየተነሳሽ እዚህ ላይ እንድትቀመጭ አልፈልገም። የኔ ልጅ ለምንድን ነው ዊልቸር ላይ የምትቀመጠው? እንደ ሰው ወንበር ላይ መቀመጥ አለባት አለ ኢየሱስ። አሜን። ስለዚህ ዛሬ ልረግመው ነው። አሜን። ከዛሬ ጀምሮ ለዘላለም ይሄን ዊልቸር አጣጥፈሽ ለትዝታ አሜን ደዚህ እንድታስቀምጪ። አሜን አሜን። ምክንያቱም እግዚአብሔር አምላክ ትብታቡን ይሰር። አሜን። ትብታቡን ይበጥስ። አሜን። ከዛሬ ጀምሮ ለመቼ? ለዘላለም። አሜን። ጌታንችን እስከሚወስድሽ ድረስ መታሰቢያ አድርገን እናስቀምጣለን እንጂ አሜን በፎቶ እናየዋለን እንጂ አሜን አንቺ አትንሸራሽሪበትም። አሜን። ይሄ ምቾት የሚሰጣል መርገም ነው ዛሬ ሰብራሉ። አሜን። እውነቴን ነው የጌታ መንፈስ እንደዚህ ሳያት ልጄ እዛ ላይ ሆና አልፈልግም ማለ። አሜን። እንደዚህ ሆና አትቀርም ማለ። አሜን። የመጨረሻ ይሁን ዛሬ። አሜን። የመጨረሻ ያርገው። አሜን። ይሁን ወይ ነው ያልኩት። ይሁን። የመጨረሻ ይሁን ዛሬ። ይሁን። አሜን። በቃ ይበል ጌታ። አሜን። በቃ እጆቻችሁን ዘርጉ። በቃ ይበል። በቃ ጌታ ማዳቢ ጃጋራ ባሳፖ ካራዲያ አባ አሁን በቃ የመጨረሻ ይሁን ብለሃል። አሁን በቃ የመጨረሻ አርግ ብለሃል። አሁን በቃ የመጨረሻ ይሁን ብለሃል። ከዚህ በኋላ የድካም መንፈስ የሚያጎብጥ መንፈስ ሰውነቷን ስጋዋን የሚጨምር መንፈስ እግሯን ሽባ ያረገ መንፈስ ገሰጽኩት ካሁን በኋላ ይነሳ። አሜን አሜን። በናዝሬቱ ጌታ በኢየሱስም ከላይዋ ላይ ይሰበር። አሜን። የመጨረሻ ከላይዋ ላይ ይሂድ አሁን። አሜን። ብለሃልና ይሁን አሁን። አሜን። የኔ ጌታ አሜን። ኮቫ ማሪዲያስ miraculous weight loss ነው መጸለየው። በዚህ በቅርብ ጊዜ ውስጥ እግዚአብሔር አምላክ ብዙ ኪሎ ከላይሽ ላይ ያነሳል። አሜን። Thank you Jesus. ጂቫጎና ቫስቲያ ፕሮዲያማ ብድግ በይ። አሜን። ተራምጭ በቃች ዝብለሽ ተራምጭ Nugget!
አለና ሚወጋ በጂኒ ሰፈረ ጩወት አለኝ ጩወት አፕላሰራ ተኛውከ እየዘለናችሁ እየታመናል እግ አዋጅ ከበጦ እሱ ወደ ላይ እኔማ አዋጅ ቢሸወች አዋጅ ሸረማ አንድ ሰው ጮሆ ከዚህ በላይ ወይ ባል ከዛሬ በሉ ጀምሮ በሉ ለዘላለም በሉ ለዘላለም በሉ የጨለማ በሉ ታሰረ እናታችን በሉ ዊልቸር ላይ አትቀመጥም እሚገርመው ነገር ስሙኝ በገሳው ስችን እናታ ግንቼ አጋንንት አስወጥቼላታለሁ አጋንንቱ ይወጣው እ ማን ነበሩ አባባ ማን ናቸው መምህር ግርማ እዛ ሄደው ዲመን ሰብስበው መጣዋል አጋንንት ገብቶባቸው ወጥቶ አይደለም ገብቶ አጋንንቱ ከዛ ነው መጣውት ብሎ ለፍልፎ ወጥቷል አሜን አሁን ደሞ እንዲያዩዋት ልጄ እስከ መቼ ነው በዊልቸር ላይ የምትቀመጠው አሜን በቃ እስቲ በቃ በሉ በቃ ጮህና በቃ በሉ በቃ የመጨረሻ በቃ በሉ በቃ ማሚ አቤት በቃ አቦ በቃ በቃ ነይ ተራመጂ ያባቴ መንፈስ እዚህ አንተ መቀመጫ ላይ ተቀመጥ ብለህ የሚገባ መንፈስ አለ የሚገባ ክብር አለ የሚገባ ክብር አለ የሚገባ ክብር አለ አሜን አሜን እዚህ ጋር ተቀምጠሽ ስትነሺ የሚገባ ክብር አለ ሂጅና እዛ ጋር እኔ ይሄ እኔ መቀመጫ ነው ቁጭ በይ ወይ እንተው ጁጁባ ጁጁባ እርከቶ ተሻገርኩኝ ወደግፎ አሻገረኝ እጄ ይዞ ተሻገርኩኝ እስቲ መዘር የሚችል ሽደክም ላነሳ ለሚደግፈኝ ስለደግኩ ጌታ የምለው አለኝ ተመስገን ተመስገን ይመራ ነቴ ወየዋ ሁገት ተጎብኝቷል ከዛሬ ጀምሮ ያንቺ መቀመጫ ዊልቸር ሳይሆን እንደ ማንኛውም ሰው ወንበር ነው መቀመጥ ስትፈልጊ ትቀመጫለሽ አሜን መራመድ ስትፈልጊ ትራመጃለሽ አሜን መሄድ ስትፈልጊ ትሄጃለሽ አሜን በጌታ በኢየሱስ ስም ለዘላለም አሜን ናሁሽታን አርጌ ሰብሬዋለሁ አሜን ኢየሱስ ጌታ ኢየሱስ ጌታ ነው ማሚ ያው ኢየሱስ ጌታ ነው አሜን እንልታ ከሷ ጋር አሜን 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 ነግሬሃለሁ እኮ ይሁን ነግሬሃለሁ ኢየሱስ እዚህ አለ አሜን ይለያል አሜን ኢየሱስ እዚህ አለ አሜን የትም ቦታ የማይታዩ ምስጢሮች እዚህ ይገለበጣሉ አሜን አምላኬ እግዚአብሔር እንደንጨት ይሰብራቸዋል ይህ የእግዚአብሔር እጅ በኢየሱስ ስም ይቀጥል የምትሉ ጮሃችሁ ይቀጥል በሉ አሜን ስቀኝ እጃችሁን አንሱ ተቀብቻለሁ በሉ ተቀብቻለሁ በሉ ማሚ ደህና ነሽ ኢየሱስ ይወድሻል አሜን ታያለሽ ምንድነው ያልሽው ውሃ ምንድነው ያልሽው ያ አሳብ ነው
ለመካፈል ዘር ነው መጣው ታው ዘር ዘር ነው አዎ በብድግ ብለሽ ዘሩን እዚ ማማ ከፈች እስቲ ከኝ ፈውሽዋል ሂጂ ራስሽ ተቀመጭ የምን ከዚህ በኋላ አዩ ተመልከቱ እስቲ ተመልከቱ ማሚ ሽር ጉድ ይያለች ነው ማሚ ሄሄሄ ከዚህ በኋላ ከዚህ በኋላ በሉ ሰይጣን ተገለበጠ ከዚህ በኋላ ሰይጣን ተዋረደ ሰይጣን ተዋረደ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።